በውጪ ሀገራት ከኢትዮጵያ እስከ 2 ሚሊዮን ሰራተኞች የመቅጠር ፍላጎት እንዳለ የሥራና ክህሎት ሚኒስቴር ዴኤታ አቶ ንጉሱ ጥላሁን ገለጹ። ዛሬ በአፍሪካ ህብረት አዳራሽ በተጀመረው የሥራ ፈጠራ መድረክ ላይ የተገኙት ሚኒስቴር ዴኤታው በኢትዮጵያ በየዓመቱ 2 ሚሊዮን ሥራ ፈላጊዎች እንዳሉ ጠቅሰው ለነዚህ ዜጎች በዋናነት የሥራ ዕድል መፍጠር ያለበት መንግስት ሳይሆን የግሉ ዘርፍ እንደሆነ ለጋዜጠኞች ተናግረዋል። የመንግስት ሚና ለግሉ ዘርፍ ምቹ ሁኔታን መፍጠር ነው በማለት ገልጸው በዚህ ዓመት ከተፈጠረው 3.1 ሚሊዮን የሥራ ዕድልም አብዛኛው በግሉ ዘርፍ መፈጠሩን ተናግረዋል። በአፍሪካ ለሥራ ዕድል መፈጠር የተለያዩ ፈተናዎች እንዳሉ በተገለጸበት በዚህ መድረክ በኮቪድ-19 ወረርሽኝ ምክንያት በአህጉሪቱ 200 ሚሊዮን ሥራዎች እንደታጡ ተነግሯል። በአፍሪካ በየዓመቱ 19 ሚሊዮን አዳዲስ ሥራ ፈላጊዎች ቢኖሩም ለነዚህ በቂ የሥራ ዕድል መፍጠር እንዳልተቻለም ተገልጿል። ገብረ ሚካኤል ገብረ መድን ዝርዝር አለው። የአፍሪካ ሀገራት በሥራ ዕድል ፈጠራ ዙሪያ ባሉ ፈተናዎችና ምቹ ሁኔታዎች ላይ ይመክሩበታል የተባለ የሥራ ፈጠራ መድረክ ዛሬ በአፍሪካ ህብረት ቅጥር ግቢ ተጀምሯል። በዚህ መድረክ ላይ የተሳተፉት የኢትዮጵያ የሥራና የክህሎት ሚኒስትር ዴኤታ አቶ ንጉሱ ጥላሁን ለጋዜጠኞች በሰጡት መግለጫ በኢትዮጵያ በየዓመቱ 2 ሚሊዮን አዳዲስ ሥራ ፈላጊዎች እየተፈጠሩ መሆናቸውን ተናግረዋል። ለነዚህ ዜጎች በተለያዩ ዘርፎች ሥራ የመፍጠር ጥረት እንዳለ ገልጸው በውጭ ሀገራትም ትልቅ ዕድል መኖሩን ተናግረዋል። በየዓመቱ በቅድ ተይዞ ነው የሚሠራው። ለምሳሌ 2015 ዓ.ም በዚህ በተጠናቀቀው በጀት ለመቶ ሺህ ዜጎች የሥራ ዕድል በውጭው ዓለም ለመፍጠር ነው የታቀደው። ከዚህ ውስጥ 85 በመቶ በቤት ውስጥ ሥራ፣ 15 በመቶ ደግሞ ስኪልድ ወይም ደግሞ የሰለጠነና በከፊል የሰለጠነ ነው። እስከ ቅርብ ጊዜ ድረስ የዓመቱን ማጠቃለያ ገና እንገመግማለን። የዓመቱን እቅድ እንደምናሳካ መረጃዎች ያሳያሉ። 100 ሺህ ያህል የሥራ ዕድሎች ማለት ነው። ከዛ ባሻገር ግን ትናንትናም በትናንትናው ምክር ቤት ክቡር ጠቅላይ ሚኒስትሩ እንደገለጹት በርካታ ፍላጎት አለ። በገበያው ላይ ወደ 2 ሚሊዮን ያህል ስራ ገበያ ፍላጎት አለ። በሀገራት አንዳንድ ሀገራት ተወዳዳሪ ሆነን እስከተገኘን ድረስ ዋናው ሰው ማዘጋጀት ሳይሆን ብቃት ያለው ሰው ምን አይነት ሰው ነው? ታታሪ የሆነ ታማኝ የሆነ ምርታማ የሆነ ብቃት ያለው ተወዳዳሪ የሆነ ሰው በተሰማሩበት ሙያ ላይ ብቃት መላበስ ነው። ታታሪ መሆን ነው። በስነ ምግባር ተፈላጊውን ስነ ምግባር መላበስ የሚጠይቅ ነው። ስለዚህ እነዚህን ካደረግን ሰፊ ገበያ አለ ማለት ነው። በዘርፉ ባለሙያ የሆኑት ዶክተር ገነነ አበበ በበኩላቸው የውጭ የስራ ዕድልን ስናስብ የሀገራቱን ፍላጎት በአግባቡ ማወቅ ያስፈልጋል ይላሉ። አሁን እኛ ያተኮር ነው ካለው ኒድ አንጻር በዚህ ከሆኑ ስልጠናዎች መስጠት ነው እንዳልኩ ቋንቋ እነዚህ መለስተኛ የሆነ የቴክኖሎጂ አጠቃቀም የከስተመር ሃንድሊንግ የመሳሰሉ ያልኩ የዛ ሀገር ያለውን የገበያ ፍላጎት ሙሉ በሙሉ አይመልስም እና በደንብ የዛን ሀገር ፍላጎት ማጥናት በተለይ ለእኛ ብዙ ተቀባዮች አረብ ሀገራት ናቸው። በተለይ እዛ አካባቢ ምን ላይ ነው ያለው ክፍተት ያለው ምን የስራ ገበያ እድል አለ የሚለውን የዳሰሳ ጥናት መስራት በጣም ሊያግዝ ይችላል። በዛ ድረስ ለመሄድ እንግዲህ በተለያዩ ምክንያት ያቀመው ስምምነት ሊሆን ይችላል። በዛ ደረጃ እዛ ሀገር ያለውን ገበያ ኢንቴንሲቭሊ የማጥናት ስራ አልተሰራም እና ምናልባት ያ ለመደረጉ አንዳንድ ድሎችን እንዳያሳጣን የሆኔ ፐርሰናሊ እዛ ጋር ክፍተት ሊኖር ይችላል ብዬ አስባለሁ። ያንንም ፈርዘር ማየት ይፈልጋል። ኢንፋክት በሀገሪቱ ከፍተኛ የሆነ የሥራ አጥነት ችግር ቢኖርም በቅርቡ የኢትዮጵያ ዓመታዊ በጀት ለሕዝብ ተወካዮች ምክር ቤት በቀረበበት ጊዜ መንግሥት በመጪው ዓመት አዳዲስ ሠራተኞችን እንደማይቀጥር ተገልጿል። በዚህ ጉዳይ ዙሪያ አስተያየት እንዲሰጡ በአሜሪካ ድምፅ የተጠየቁት አቶ ንጉሡ ጥላሁን ሥራ መፍጠር ያለበት መንግሥት ብቻ ነው የሚለው የቆየ አስተሳሰብ መቀየር አለበት ብለዋል። እኔ የምረዳው እና እውነታውም መንግሥት ዋነኛ ሥራ ቀጣሪ አይደለም። መንግሥት በስራ ዕድል ፈጠራ ውስጥ ዋነኛው በየትኛውም ዓለም በየትኛውም ሀገር ዋነኛው ቀጣሪ የግሉ ዘርፍ ነው። መንግስት የግሉ ዘርፍ ሁኔታዎች እንዲመቻቹለት ማድረግ ነው የሚጠበቅበት። ይህንን የስራ ዕድል ለመፍጠር የሚያስችሉ ፖሊሲዎችን፣ መመሪያዎችን፣ አሰራሮችን ማውጣት፣ የገንዘብ አቅርቦት እንዲሟላ ማድረግ፣ የቴክኖሎጂ ሽግግር እንዲኖር ትስስር እንዲኖር ማድረግ፣ መሰረተ ልማት ማሟላት፣ የገበያ ትስስር እንዲኖር ማድረግ የመንግስት ድርሻ ነው። እነዚህ የተሟሉለት ሲሆኑ አገልግሎት የተሟላ ሲሆን የግሉ ዘርፍ ይስፋፋል፣ ያድጋል፣ ኢንቨስትመንት ይሰፋል። በዚህ ምክንያት የስራ ዕድል ይፈጠራል። መንግስት ሁሉን ጀምሮ ሁሉን የሚጨርስ አይደለም። ዘንድሮ ዓመት ወደ 3.1 ሚሊዮን ያህል የስራ ዕድሎች ተፈጥረዋል። እስካሁን ድረስ የዓመቱ የተጠቃለለው መረጃ የሚገመገም ሆኖ ማለት ነው። ከዚህ ውስጥ በመንግስት መስሪያ ቤቶችና ተቋማት የተቀጠረው በጣም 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 ዝቅተኛ ነው። ከ3.1 ሚሊዮን ያህሉ 100 ሺህ የማይሞላ ወይም ወደ 92 ሺህ ያህሉ ነው በመንግስት ቅጥር ከወረዳ
እስከ ፌደራል ድረስ ያለው ማለት ነው። በመንግስት የሥራ ዘርፎች ያሉት ቦታዎች ውስን ናቸው፣ ጥቂቶች የሚገቡባቸው ናቸው። ይልቁንስ መንግስት ምንድነው ማድረግ ያለበት? ምቹ ሁኔታ ፈጥሮ በርካታ ዜጎች የሥራ እድል እንዲፈጠርላቸው የሚያስችሉ ኢንተርፕራይዞች እንዲሰፍሩና እንዲያድጉ ማድረግ ነው ማለት ነው። በባለፈው ዓመት ለምሳሌ ከለየነው ሥራ ፈላጊ ውስጥ 6 ሚሊዮን ያህል ሥራ ፈላጊዎች ተለይተዋል። ከነዚህ ውስጥ በምንወስድበት ጊዜ ወደ 650 ሺህ አካባቢ የሚሆነው ምሩቅ ነው። ይሄንን ምሩቅ ከቴክኒክና ሙያና ከዩኒቨርሲቲ ጋር የተመረቀ ምሩቅ መንግስት ሁሉም ቦታ ላይ ያስገባዋለሁ ቢል ቦታው የለው። ይሄንን ምሩቅና ይሄንን ያህል ስራ ፈላጊ ምን ማድረግ አለበት ማለት ነው? አሰልጥኖ አብቅቶ የገንዘብ አቅርቦት አመቻችቶ የስራ ቦታ አመቻችቶ የስራ ባለቤት እንዲሆን ማድረግ ይጠበቅበታል ማለት ነው። አቅጣጫውም ይሄ ነው። ባለሙያው ዶክተር ገነነ አበበ በበኩላቸው ይህ የመንግስት ውሳኔ ጥሩ ጎን እንዳለው ሁሉ ስጋትም ይፈጥራል ይላሉ። ምናልባት ፖዘቲቭ ላይ እንወስደው የምንችለው ሁልጊዜ የመንግስት ተቀጣሪ መሆንን ሰው እንደ ምርጫ አድርጎ የሚያየውን ኮስቲን እንዲያደርግና ወደ ግል ገብቶ መስራትን የራስን ስራ መፍጠርን እነዚህን እንደ አማራጭ እንዲያይ ምናልባት ያነቃዋል። ግን በዛ ልክ ሬዲ ነው ወይ ፕራይቬት ሴክተሩስ? እንደገና ደግሞ ተመርቀው የሚወጡስ የራሳቸውን ስራ ለመፍጠር በበቂ ሁኔታ ላይ ነው ወይ ያሉት? በቂ ኮንዲሲቭ የሆነ ኢንቫይሮንመንት አለው የሚለው እንግዲህ ፈርዘር ማየት ይፈልጋል። ስጋት ይኖራል። ምናልባት ሰዎች ተመርቀው በተባለው ልክ የራሳቸውን ስራ መፍጠር ካልቻሉ፣ ኢንዱስትሪዎች እነሱ ሊቀጥሩ የሚችሉበት እድል ከሌለ አንኤምፕሎይመንት ሬቱን ከፍ ያደርግና ሌላ የሶሻል ኢንስታቢሊቲ ሊፈጥር ይችላል። ያ ስጋት አለ። በአፍሪካ የስራ እድሎችን ለመፍጠር የተለያዩ ችግሮች እንዳሉ በመድረኩ ላይ ንግግር ያደረጉ ታዳሚዎች ገልጿል። ከተናጋሪዎቹ አንዱ የሆኑት የአፍሪካ አህጉራዊ የነጻ ንግድ ቀጣና ዋና ጸሐፊ ዋምኬሌ ሜኔ ተወካይ በኮቪድ-19 ወረርሽኝ ምክንያት በአህጉሪቱ ውስጥ 200 ሚሊዮን ስራዎች እንደታጡ ገልጿል። በአፍሪካ በየዓመቱ 19 ሚሊዮን አዳዲስ ስራ ፈላጊዎች እንዳሉና ለነዚህ ግን የስራ እድል መፍጠር ከባድ መሆኑን ተወካዩ ተናግሯል። ይህንን ሁኔታ ለመቀየርም በሀገራት ውስጥ አካታች ልማት ማከናወን፣ የፈጠራ ስራዎችን ማዳበርና ቀጣናዊ ኢኮኖሚያዊ ትስስርን ማጠናከር እንደሚያስፈልግ አመልክቷል። በዚህ ሂደትም የግሉ ዘርፍ ሚና የማይተካ መሆኑን አውስተዋል። is the cornerstone of innovation. የግል ዘርፉ የፈጠራ የማዕዘን ድንጋይ በመሆኑ በክህሎት ግንባታ እንዲሁም በጥናትና ምርምር በማተኮር ለዚህ ዘርፍ አስቻይ ሁኔታን መፍጠር መቻል አለብን። በተለይም የኢኮኖሚ የደም ስርና ዋናዎቹ የሥራ ፈጣሪዎች ለሆኑት ለትናንሽና መካከለኛ የንግድ ተቋማት ትኩረት መስጠት ያስፈልጋል። ዛሬ በተጀመረው የአፍሪካ የሥራ ፈጠራ መድረክ የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝን ጨምሮ የተለያዩ ሀገራት ባለስልጣናት የተሳተፉበት ሲሆን ለሚቀጥሉት 2 ቀናትም እንደሚቀጥል ታውቋል። ለአሜሪካ ድምጽ ገብረ ሚካኤል ገብረ መድህን አዲስ አበባ። የሰው ልጆች በሚኖሩበት የምድር ፕላኔት እስከዛሬ ያልታየ የሙቀት መጠን ሰኞ ዕለት መመዝገቡን በዩናይትድ ስቴትስ ሜን ዩኒቨርሲቲ የሚገኙ የአየር ንብረት ለውጥ ተመራማሪዎች ይፋ አድርገዋል። ሰኔ 26 እና 27 በኩቤክ ሰሜን ምዕራብ ካናዳና ፔሩ የታየው የሙቀት መጠን እስከዛሬ ከፍተኛ የሙቀት መጠን ሆኖ ተመዝግቦ የነበረውን መጠን አልፏል። በመላው ዩናይትድ ስቴትስም ከሜድፎርድ ኦሪገን እስከ ታምፓ ፍሎሪዳ ድረስ ከፍተኛ የሆነ ሙቀት መታየቱን በብሔራዊ አየር ሁኔታ አገልግሎት የስነ አየር ተመራማሪ የሆኑት ዛክ ቴይለር አስታውቀዋል። ቤጂንግም እንዲሁ ከባለፈው ሳምንት ጀምሮ ላለፉት 10 ተከታታይ ቀናት የሙቀት መጠኑ ከ35 ዲግሪ ሴልሺየስ ወይም 95 ዲግሪ ፋራናይት ማለፉን ይፋ አድርጋለች። ይህም እንደ አውሮፓውያን አቆጣጠር ከ1961 ዓ ም ጀምሮ ያልታየ መጠን ነው። በቻይና እጅግ የሚያቃጥለው የፀሐይ ሙቀት ወደ 40 ዲግሪ ሴልሺየስ ሊደርስ እንደሚችል የአየር ትንበያ ባለሙያዎች ማስታወቃቸውን ተከትሎ በዋና ከተማዋ ቤጂንግ የሚገኙ ኩባንያዎች ከቤት ውጭ የሚካሄድ ማንኛውንም ስራ እንዲያቆሙ የቻይና መንግስት ሐሙስ ዕለት ትዕዛዝ አውጥቷል። ከ22 ሚሊዮን በላይ ሰዎች የሚኖሩባት ከተማ ለከፍተኛ የሙቀት መጠን እንደ ማንቂያ የምትጠቀምበትን ቀይ ማስጠንቀቂያ ካወጣች በኋላ የመንግስት መስሪያ ቤቶች አረጋውያንና ታማሚዎች በቀዝቃዛ አካባቢዎች እንዲቆዩ አዘዋል። የቤጂንግ ከተማ ነዋሪ ዩሚያን ስለ ሁኔታው ሲገልጽ እንዲህ ይላል። በዚህ ሰዓት ወደ ስራ መሄድ ካለብኝ ውጭ ያለው አየር እጅግ የሚያፍን ነው። የምሰራበት መስሪያ ቤት የሚገኘው በህዝብ ህንፃ ውስጥ ነው። እናም የአየር ማቀዝቀዣው ከ12 ሰዓት በኋላ ይዘጋል። እኛ ግን ስራችንን መቀጠል አለብን።
መስኮቶቹ ደግሞ አይከፈቱም። ስለዚህም አየሩ እጅግ የሚያፈነና የሚያምነው ውጪ በፀሐይ ላይ ሲሄድ ደግሞ እንደ ተጠበሰ ስጋ እንደሆንኩ ይስማኛል። በሜን ዩኒቨርሲቲ የአየር ንብረት ለውጥን የሚያጠናው ፕሮጀክት ይፋ ያደረጋቸው ቁጥሮች ለወራት በሰሜን አትላንቲክ ከተመዘገቡት ከፍተኛውን የሙቀት መጠን በአንታርክቲካ በባህር በረዶ የተሸፈነው ስፍራ እየቀነሰ መሄዱንና ኤልኒኖ የተሰኘው የውቅያኖስ ወለል ሙቀት እየጨመረ እንደሚሄድ ያሳያሉ። ምዕራብ ካናዳ በሚገኘው ካልጋሪ ዩኒቨርሲቲ ውስጥ የዘላቂ ዲዛይን መምህር የሆኑትና የተለያዩ ሰው ሰራሽ ስርዓቶች ከአካባቢ ከልቀትና ከአየር ንብረት ጋር ተያይዞ ባላቸው ተጽዕኖ ዙሪያ የምርምርና ማማከር ስራ የሚሰሩት ዶክተር ጌታቸው አሰፋ የአየር ንብረት ለውጡን እያስከተሉ ስላሉ ምክንያቶች ያስረዳሉ። ሁለት ተመጋጋቢ ነገሮች እየሆኑ ነው። አሁን አንዱ እየጨመረ የመጣው በተለይ ደግሞ ከሁለተኛ ዓለም ጦርነት በኋላ ቴክኖሎጂዎች በመበልጸጋቸው የቅሪተ አካል መሰረት ያደረገ ነዳጅ ድንጋይ ቅጠልን ጨምሮ መጨመር ተያይዞ የዓለም ሙቀት እየጨመረ እንደሆነ እናውቃለን። አንድ ሁለተኛ ደግሞ አሁን አልፎ አልፎ የሚከሰት ኤልኒኞ የሚባለው የአየር ሁኔታ ክስተት ደግሞ አለ። ይሄ ማለት ምንድን ነው? ከሙቀት በሚፈጠርበት ሰዓት ከውቅያኖስ ጋር ተያይዞ ያለው የመመጋገብ ከየብስና ከውቅያኖስ ጋር ተያይዞ ያለው ወቅታዊ ነው። ይሄ ፓልፎ ይከሰታል። የዘንድሮው እጅግ ከፍ ያለ ከአሁን በፊትም ታይቶ ከሚታወቀው በላይ ሙቀት መጨመር ላይ የራሱ አስተዋጽኦ አድርጓል። ስለዚህ የዛን ቀን ማክሰኞ ከዛ ደግሞ ጣም ጨምሮ ማክሰኞ ያየነው ለውጥ የሁለቱ ተመጋጋቢ ነገር ነው። ለአመታት እየጨመረ የሄደው የአየር ንብረት ለውጥ በሰው ልጆች ላይ የሚያደርሰው ተጽዕኖ በካናዳ ከ400 በላይ የሆኑ ስፍራዎች እየተቃጠለ ያለውን ደን ጨምሮ በተለያዩ መልኮች መታየት ጀምሯል የሚሉት ዶክተር ጌታቸው በተለይ ለአየር ንብረት ለውጥ እምብዛም አስተዋጽኦ የሌላቸው የአፍሪካ ሀገሮች ላይ የሚደርሰው ጉዳት እየጨመረ እንደሚሄድ ያስረዳሉ። በተወሰነ ቦታ የነበሩ ህመሞች፣ በሽታዎች መከሰት የሌለባቸው ወይም መታየት የሌለባቸው ቦታዎች ይከሰታሉ። አንድ ለሀገራችን ቅርብ የሆነው ለምሳሌ ወባ ነው። ቆላ የሚባለው አካባቢ ብቻ የሚከሰት ነበረ። አሁን የአካባቢ ንብረት ለውጥ እየጨመረ ሲመጣ ግን ምንድን ነው እየሆነ ያለው? ደጋ የሚባለው ቦታ ይከሰታል። ሌላው በግልጽ የምናየው የአካባቢ ንብረት ጋር መለወጥ ጋር የአየር ንብረት ለውጥ ጋር በተያያዘ ስደተኞች መጨመር። አሁን ብዙ ሰዎች የሶሪያ ጦርነት እንዲሁ በፖለቲካ ብቻ ነው የሚተነትኑት፣ ግን በወቅቱ ከጦርነቱ በፊት ለ5 ዓመታት ተከስቶ የነበሩ የድርቅ፣ የከፍተኛ ሙቀት መጨመር ሁኔታዎች እዛ ውስጥ የራሳቸው ገባር ወንዝ ሆነው አስተዋጽኦ እንዳደረጉ ማየት ይቻላል። ዶክተር ጌታቸው እንዳሉት የተጋነነ ድርቅና የጎርፍ መጠን አፍሪካን መጉዳት ከጀመረ ቆይቷል። በአፍሪካ ቀንድ ባለፉት 40 ዓመታት ያልታየው ድርቅ ሚሊዮኖችን ለከፍተኛ ምግብ እጥረት፣ ስደትና ረሃብ አጋልጧል። በደቡብና ምዕራብ አፍሪካም ያልተጠበቀ የዝናብ መጠን በርካቶችን ለጉዳት ዳርጓል። በደቡብና በምዕራብ አፍሪካም ያልተጠበቀ የዝናብ መጠን ያስከተለው ጎርፍ በርካቶችን ለጉዳት ዳርጓል። ባለፈው አመት የደረሰ የጎርፍ አደጋ ከ600 በላይ ዜጎቿን በነጠቃት ናይጄሪያ ለምሳሌ። መንግስት በዚህ አመትም ሊከሰት ይችላል ተብሎ ለሚጠበቀው የጎርፍ መጥለቅለቅ ዝግጅት ጀምሯል። የናይጄሪያ ብሔራዊ አስቸኳይ ጊዜ ተቋም ከሀገሪቱ አየር ኃይል ድጋፍ መጠየቁንና በመላው ሀገሪቱ የሚገኙ ቢሮዎቹ ፈጣን ምላሽን መስጠት እንዲችሉ ማዘጋጀቱን የተቋሙ ቃል አቀባይ ማንዞ ህዝቅኤል አስታውቀዋል። የጎርፉ ሁኔታ አሁንም እያንዣበበ መሆኑን ነው የሚያሳየው ያሉት ህዝቅኤል፣ አስቀድመን ግንባር ለመፍጠርና የተለያዩ ተቋማት ዝግጁ እንዲሆኑ ለማድረግ የተቻለንን እያደረግን ነው ብለዋል። አቡጃን ጨምሮ በርካታ የናይጄሪያ ከተሞች ግን በዚህ አመት የጎርፍ መጥለቅለቅ አደጋን እያስተናገዱ ነው። ለቀናት የሚጥለው ዝናብ በርካታ መኖሪያ ቤቶችን ጠራርጎ ሲወስድ ዋና መንገዶችን ዘግቷል። በዚህ ምክንያት የናይጄሪያ ባለስልጣናት በመቶዎች የሚቆጠሩ ቤቶችን እንዲፈርሱ ምልክት አድርጎባቸዋል። ዶክተር ጌታቸው እንደሚሉት የሰው ልጆች የዓለም ሙቀትን ለመቀነስ ወይም ለማስቆም ዘግይተዋል። ሆኖም ባለበት እንዲቆይ ግን ማድረግ ይቻላል ይላሉ። የአየር ንብረት ለውጥ ሳይንስ በጣም ቆይቷል። ምን መደረግ እንዳለበት፣ ምን እየሆነ እንዳለ ያው ግልጽ መሆን ከጀመረ
የአየር ንብረት ለውጥ ፖለቲካ ነው። እና ፖለቲካው ከተስተካከለ አሁንም ቶሎ የሚደረጉ ነገሮች አሉ እንዳልኩት ወደ ዜሮ ማምጣት አይቻልም፣ ግን አለበት ማስቆም። የተወሰነ ቴክኖሎጂዎች አሉ። ለምሳሌ ልቀቱን ራሱ ከከባቢ አየር መውሰድ መልሶ፣ ለምሳሌ በደንም ሊሆን ይችላል፣ በሌሎች ቴክኖሎጂዎች ይቻላል። ግን ማዕከሉ ማጠንጠኛ ያለው ያው የአየር ንብረት ዙሪያ ያሉ ፖሊሲዎች፣ ዓለም አቀፍና አገር አቀፍ ፖሊሲዎች መስተካከልና ለእነሱ መገዛት ነው። የአየር ንብረት ለውጥ ባለሙያዎቹ እንደሚሉት የሰው ልጅ አስቸኳይ እርምጃዎችን መውሰድ ካልጀመረ ኤልኒኖ በተሰኘው ያልተለመደ የምድር ሙቀት መጨመርና ከባቢ አየርን የሚበክሉ ጋዞች ልቀት በመሳሰሉ ሰው ሰራሽ ምክንያቶች እየተከሰተ የሄደው የአየር ንብረት ለውጥ ከዚህ በፊት ያልታዩ የሙቀት መጠኖችን በመጪው ቀናት፣ ወራትና ዓመታት እንድናይ ማድረጋቸውን ይቀጥላሉ። ለአሜሪካ ድምጽ ዘገባ ስመኝሽ የቆየ ዋሽንግተን ዲሲ።